ጉልበቴ በርታ በርታ ደበበ ሰይፉ የብርሃን ፍቅር ለራስ የተጻፈ ደብዳቤ። ጉልበቴ በርታ በርታ እስቲ በሉ ጉልበቴ በርታ በርታ በሉ። በዛሬ ጻማችን ይታየን ስዕሉ የነጋችን ድሉ። ንጻተኛ ስጋ የራቡ መንፈስ የተቆረጠ አንጀት አጎዳ ምላስ የደካከማዬን የወየበ ጥርስ ይታደስ ይለምልም የአካላችን ዳሱ። በዛሬው ወዛችን ነገን ለመካሱ ቢያንዘፈዝፈንም ክብደቱ የመስቀሉ ቢጠይምብንም ዛሬያችን ጸዳሉ ቢያንገዳግደንም የህላዌ ትግሉ ለእምነታችን እምነት ለተስፋችን ተስፋ ከኛ ዘንድ አይመነን ከኛ ዘንድ አይጥፋ። ተራራው ኮረብታው ሰማይና ምድሩ መስኩ መልካው ወንዙ ሸለቆና ዱሩ ደኑ ጉራንጉሩ ባህሩ ቆንጥሩ ለአህዩ እንዳይገፈፍ እንዳይማስል መክኖ ወዛችን ደማችን ይታደገው ፈጥኖ። በመጋዝ በወስፌ በመንሽ በዋግንቦ እጃችን ተፍታቶ ጠንክሮና ደልቦ ዋልጌነት ከድሟችን ስፍራቶ ተጣቦ ማየት እንችላለን ዛሬን ነገን ጠርቦ። አንክዳ እንጂኛ ተበዳዩንኛ ተፋጥኖ ይመጣሉ ዓለምና አዱኛ። 1967 በመላ ዕድሜያቸው በገማ አፋቸው የሌላውን ስጋ ቆርጠው የሚያደቁ የሚቦጫጭቁ ለሰከንድ ቁርጥራጭ ለደቂቃ ፍላጭ ዘግተው አፋቸውን ከፍተው ራሳቸውን ትተው የውጭውን ውስጡን ቢያስተውሉ የልብም ጉድጓድ በድማሜው ብቻ ባደሩ በዋሉ ቀሪ ዕድሜያቸውን ሲያሙ ራሳቸውን። አሁን እንዳንተ ማን ሊመጣ አባቱን መስሎ ወጣ። እንዳንተም ያባቱ ልጅ የለ ጥበብን አቅፎ የገደለ አወፍሮ ያሰለለ አንድም አንተን መሳይ አባቱን መሳይ የለ። አባት በግዕዝ አጥር ንፉግ ሕይወቱን ቀጽሮ ከመላእክት ጋር ታፍሮ ከሰማዕታት ተተራጉሞ ከመናፍስት አግቦ ገጥሞ የአድባር ያህል ተፈርቶ ከአድባር ይልቅ ጎልብቶ አሸለበ አንተን አምሳያ ልጁን ተክቶ። አባትህ የቋንቋው ካዝና የሚስጥሩ ስውር እንቆቅልሽ ድርድሩ የመደርጀቱ ተአምር እኩይ ግብሩ በመድረ በዳ የሚጮህ ድምፅ ሐያሲ የራእይ ቅርጽ በእሳት ልሳን ተናጋሪ የመለኮት ቃል ፈካሪ። አባትህ ሰደድ እሳት ምላሱ አይፈታ ጥበብ ቅርሱ አይገለጥ ሚስጥሩ እርሱ። ደስ ይበለው አንተን አደረሰ የምታደርሰው አንተን ወለደ የምትወልደው። ከሕይወት ወዲያ ላያልፍ የጥናትህ መደቡ ከሕዝብ ጉያ ላይርቅ የምርምርህ ክበቡ። ምን ብትርቅ የምትደርስበት ግቡ ወይ የመነሻ ርካቡ። የስንቱን አይነ ልቦና አታለልክ አስተዋይነቱን አጭበረበርክ። እንደ አባትህ በቋንቋ ግርዶሽ እየተጠለልክ በጀሮህ ጥጋት ላንሸዋሸወ የአፍርንጅ ልሳነ ነፍስ አባከንክ እውቀት ምርትን እንዳይደርስ ከሕዝብ አምሮ ምላስ። የዋህ ፍሬ ነገር በባዕድ ቋንቋ ተሞሽሮ በሐሰት ግርማ ሞገስ ታፍሮ በኔነት ትቢት ተጫፍሮ ለየህ ከሕዝብ ደማቅ አደባባይ። ገደመህ በሱባኤ ከብቸኛ ምስካይ። ማያውቁቱን ይፈሯል የሚፈሩትን ያከብሯል ሲባልማ ሰምተ ይሆናል። አባት ራሱ በማይፈታው እንቆቅልሽ ተረብ የድግምት ወጀቦ ፈውስ እያለ ሲያደባይ የስንቱን ሰው ቀልብ ሰልቦ ሰዊራ ሽዊራ ሩሽዊራ አቁራ ነቂራ አዝቢራ ጅቢርቢራ አጽቢራ አጽበርቢራ ሐሊል ላሂል ቃኢል ባኢል ናኢል ባባባባ ላላላላ ፊፊፊፊ ዳዳዳዳ። አንተም የመዝለፊያ ልጅ ዛቢያ ዘመናዊ ደብተራ ባያ ተጠበብኩ ስትል ጠበብክ አወቅኩ ስትል ደረቆርክ መቅረዝ ሲሉህ እንቅቡም አንተው ሆንክ። እና ከአባቴ የተለየሁ ነኝ እያልክ ብትለፍፍ ብትቃጅ ስራህ ይታዘብሃል መሆንህን የሱ ቅዳጅ። የመንፈሱ ንድፍ ወረቀት የገዘፈበት መስታወት የደመቀበት መጽሔት። አረ ካንተ ወዲያ ማን ሊመጣ አባቱን መስሎ ይወጣ። እንዳንተም ያባቱ ልጅ የለ ጥበብን አቅፎ የገደለ አወፍሮ ያሰለለ አንድም አንተን መሳይ አባቱን መሳይ። በተረት አሰላስል
መሬትና ጥንቸል ማህበር ገቡና ጽዋ ተጣጡና ያው እንደዛው ማለት ያጋጣሚ አይደለም የተፈጥሮ ባህል የታሪክ ዘይቤ አለው አንድ ቋንቋ አለው አንድ መላ አንተና ልደትክን አንተና አገርህን በማይረገብ ገመድ ባንድ ላይ የቋጨ ከአጸደ ዘመን ከቦታ ከሌላ በደም ቃል ኪዳኑ ባንድ ያስተሳሰረ በማይታዩ እጆች ባልተሰማ ማላ እና መሬትና ጥንቸል ማህበር ገቡና ጽዋ ተጣጡና መሬት የፈንታዋን ስትከፍል በጽሞና ያው እንደዛው ማለት የአገር ሕይወት የብዙሃን ሕይወት ወዝ ደምና ቅስሙ ብርታቱ ድካሙ ተስፋውና ህልሙ ከንቡጥ ወደ አበባ ከአበባ እስከ ፍሬ ለምልመው ለማየት በክንዶችህ ብርታት በአእምሮህ ንቃት በህሊናህ ጥራት ጸንተህ ለመመልከት ዘንሟል በዘመናት ወርዷል እንደ ጀማ ፈሷል እንደ ጅረት እና መሬትና ጥንቸል ማህበር ገቡና ጽዋ ተጣጡና መሬት የፈንታዋን ስትከፍል በጽሞና እብስ አለች ጥንቸል መክፈል ጠላችና ያው እንደዛው ማለት በስንት ላንት ነውና ዘንቦ ወይ ጸህይቶ በቁር ተቆራምቶ ዋይ ገርጥቶ የበቀለ ዛሬ ትውልድም ነውና ያያት የቅድማያት የንዝላት የንጅላት የመሰረት ፍሬ በሺግሮች ተራምዶ ዛሬን የደረሰ ለሱ እሱነቱ በወቅቱ ለወቅቱ ይኖር ወይ ደካማ የትውልድ እንክርዳድ አደገኛ አዝመራ ከዚህ ከወጣቱ ማን ነው ይህ መጢቃ የጸደይ ቀን ዘመድ ወጪቱን የሚሰብር እዳውን የሚክድ ከወገኑ የማይቆም ከወገኑ የማይነድ ይጫጭ መንፈሱ የሸፈተ ሐሳቡ የከነፈ ልቡ ራሱ መነሻው ደሞ ራሱ ግቡ እና መሬትና ጥንቸል ማህበር ገቡና ጽዋ ተጣጡና መሬት የበኩሏን ስትከፍል በጽሞና እብስ አለች ጥንቸል መክፈል ጠላችና ግና ምን ይሆናል ብትሮጠው ጋራውን ተሻግራ ሜዳውን አቋርጣ አልቻለችም ከቶ ከዳዋ ልትድን ከመሬት አምልጣ ጠብቄሽ ነበር መንፈሴን አንጽቼ ገላዬን አጥርቼ አበባ ሳብቤ አዱኛ ሰብስቤ ጠብቄሽ ነበር በተቀሪ ጊዜ መንፈሴን አሳደብኩ ገላዬን አጎደብኩ አበባው ደረቀ አዱኛው አለቀ በተቀሪ ጊዜ ጣልኩብሽ ተስፋ እኔን ይዞ ጠፋ 1962 ደበበ ሰይፉ የብርሃን ፍቅር ደራሲ የተጻፈ ደብዳቤ